የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ምክር ቤት ትላንት ባካሄደው ስብሰባ የድርጅቱ ስራ አስፈጻሚ ኮሚቴ የመራለትን የፓርቲውን ውህደት በሙሉ ድምፅ አጸደቀ። የኢህአዴግ 11ኛ ድርጅታዊ ጉባኤ ከዓመት በፊት በሐዋሳ ከተማ ሲካሄድ ውህደቱን በተመለከተ ያስቀመጣቸው ሶስት አቅጣጫዎች ውስጥ አንደኛው የውህደቱ ጥናት ሳይንሳዊ በሆነ መንገድ ተጠናቆ ወደ ውይይት እንዲሄድ ነበር። ሁለተኛው ውህደቱ ለኢህአዴግ ምክር ቤት ሙሉ ውክልና እንዲሰጥ ሲሆን፣ ሶስተኛው የአጋር ድርጅቶች አመራሮች እስከ ውህደቱ ድረስ በኢህአዴግ ምክር ቤት እንዲሳተፉና ጥናቱ ከተጠናቀቀ በኋላ ወደ ውህዱ ፓርቲ እንዲቀላቀሉ የሚል ነበር። ትላንት በተካሄደው የኢህአዴግ ምክር ቤት ምልአተ ጉባኤ ተሟልቶ ከመከረ በኋላ የውህደቱን አስፈላጊነት በሙሉ ድምፅ አጽድቋል። የኢህአዴግ ኦዲትና ቁጥጥር ኮሚሽን ውህደቱ ላይ ያደረገው ጥናት እንደሚያሳ የሚያሳየው ኢህአዴግ አሁን ባለው ቁመና ሀገራዊ ለውጡን ለመምራትና መሰረት ለማስያዝ እንዲሁም የህዝቦችን ሁለንተናዊ ብልጽግና ለማረጋገጥ የሚያስችል በመሆኑ ውህደቱ አስፈላጊ መሆኑን ጠቁሟል። ህወሓት ውህደቱ ህገ ደንብንና ስርዓትን ያልተከተለ ነው በሚል እንደሚቃወም ከመግለጹም ባሻገር በኢህአዴግ ምክር ቤት ስብሰባ ላይ እንደማይገኝ በደብዳቤ ባሳወቀው መሰረት አልተገኘም። ኢህአዴግም የህወሓትን ቅሬታ ወደ ጎን በመተው ውሳኔው የግንባሩን አሰራርና ደንብ የተከተለ ነው በሚል ውህደቱን አጽድቆታል። የኢህአዴግ ስራ አስፈጻሚ ኮሚቴ አባል አቶ ፍቃዱ ተሰማ የአዲሱ የብልጽግና ፓርቲ ፕሮግራም አራት ጉዳዮች ላይ ያተኮረ ነው። እነዚህም ፖለቲካ፣ ኢኮኖሚ፣ ማህበራዊና የውጭ ጉዳይ ግንኙነት መሆናቸውን ገልጸዋል። ውህደቱ በእነዚህ ዘርፎች እስካሁን የተመዘገቡ ድሎችን የሚያሰፋ ነው፣ በሌላ በኩል ሀገሪቱ ካለችበት ነባራዊ ሁኔታ ጋር የሚዋሃድ ነውም ሲሉ አቶ ፍቃዱ ጨምረው ገልጸዋል። ኢህአዴግ ከዚህ በፊት ይቅርታ የጠየቀባቸውን ጥፋቶችም ለማስተካከል የሚሰራ ነው። ለዛሬውና ለወደፊቱ ትውልድም ሁለንተናዊ ብልጽግናን ከማረጋገጥ አንጻር መሰረታዊ ይዘት ያለው እንደሆነም ነው አቶ ፍቃዱ ያስታወቁት። አጽንኦት ተሰጥቷቸው የድምዳሜ ሀሳብ የተሰጣቸው ጉዳዮችም በፖለቲካ ፕሮግራሙ ህብረ ብሔራዊና ህገ መንግስታዊ እንዲሁም ዲሞክራሲያዊ የፌዴራል ስርዓት ተግባራዊ ማድረግና የብሔር ብዝሃነት ሀገራዊ አንድነት ተጠናክሮ መቀጠል አለበት፣ የግለሰብና የቡድን መብት እኩል እውቅና ተሰጥቷቸዋል፣ እነዚህም መብቶች በማስታረቅና በማጣጣም ተግባራዊ መደረግ አለባቸው በሚል በጽኑ ታይተዋል። ከሀገራዊ አንድነትና ከብሔር ማንነት ጋር ተያይዞ ያሉትን ዋልታረገጥ አመለካከቶች ለማስታረቅም ሁሉንም አመዛዝኖ መካከለኛውን መንገድ ይዞ መሄድ ለሀገራችን ብቸኛው መፍትሄ መሆኑ ታምኖበታል። ግራ ዘመምም ሆነ ቀኝ ዘመም ከሆኑ የፖለቲካ አቋሞች መሃሉን በመያዝ የኢትዮጵያን ተጨባጭ የፖለቲካ ሁኔታ እና የህዝቦቿን ፍላጎት በሚያሟላ መልኩ የመሄድን አስፈላጊነት አስምሮበታል። ምክር ቤቱ ውህዱ ፓርቲ ከዚህ ቀደም ያሉትን በጎ ነገሮች በማስቀጠልና ስህተቶችን ማረም እንደዚሁም ለዛሬና ለነገው ትውልድ የሚሆን ሁለንተናዊ ብልጽግና በማህበራዊ ፖለቲካዊና ኢኮኖሚያዊ ዘርፍ ለማረጋገጥ እንደሚተጋም አስታውቋል። በአጠቃላይ በትላንቱ ውሎ ውህደቱና የአዲሱ ፓርቲ ፕሮግራም አጀንዳዎች በሙሉ ድምፅ ጸድቀዋል። በዛሬ ውሎ ደግሞ በአዲሱ የብልጽግና ፓርቲ ረቂቅ ህገ ደንብ ላይ ውይይት ይደረግና የሚሻሻሉ ነገሮች ካሉ ተጨምረው ህገ ደንቡ ይጸድቃል ተብሎ ይጠበቃል።